ሰላም ጤና ይስጥልን እንደምን አላችሁ ውድ የጋሞ ድቡሻ ቤተሰቦች ዛሬም እንደተለመደው አንድ መሰናዶ ይዘን ወደ እናንተ ቀርበናል በዛሬው ዝግጅታችን ትኩረት የምናደርገው ስለ ጮዬ ማስቀላ ነው እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን የጋሞ ህዝብ የራሱ የሆነ ለየት ያለ የባላት አከባበር ስርዓት አለው ከነዚህ መካከል ዛሬ ላይ ብዙ ያልተነገረለት ነገር ግን ባህላዊ ትውፊቱን ጠብቆ በማረና በደማቅ ሁኔታ ስለሚከበረው ጮዬ ማስቀላ በጥቂቱ ላካፍላችሁ አባ ማስቀላ ዮ ዮ ዮ ሚትሳዳን ሹቻዳን ዙማዳን ዳናው ዳናው ዮ የጮዬ ማስቀላ በጋሞ ዞን በተለያዩ አካባቢዎች ከሚከበሩ የማስቀላ በዓላት መካከል አንዱ ሲሆን በደራማሉና በካምባ ወረዳ የሚገኙ 8 አጎራባች መንደሮች በጋራ በደራማሉ ወረዳ የጮዬ አካባቢን ማዕከል በማድረግ ያከብራሉ። ይህን በዓል ለየት የሚያደርጉት በርካታ ምክንያቶች አሉ። እንደሚታወቀው በሌሎች የሀገሪቱ አካባቢዎች የመስቀል በዓል በመስከረም ወር ይከበራል። ጮዬ ማስቀላ ግን በታህሳስ ወር ውስጥ ነው የሚከበረው። ይህ ወቅት ደግሞ በአካባቢው ምርት ተሰብስቦ ጎተራ የሚገባበት በመሆኑ የድሎት ወቅት ይባላል። ከወትሮ ባለፈ ጊዜው ሰዎች የሚደሰቱበት ከብቶችን የሚወረቁበት ወቅት ነው። ከባሉ 15 ቀን አስቀድሞ የባሉ ማብሰሪያ ወይም መክፈቻ ኢቴቶሆ ስነ ስርዓት ያከባቢው መሪ ወይም ካው የመሪው ተወካይ የባህል ልብስ በመልበስ በገበያ መሃል ቆሞ አዋጅ ያሰማል። በመቀጠል በሰባቱ ማጎራባች አከባቢዎች በዙር ከተከበረ በኋላ በ14ኛው ቀን ወደ መሃል አከባቢ ጮዬ ወጥተው በቅዳሜ ዕለት የእርድ ስነ ስርዓት ይፈጽማሉ። እሁድ የመዝጊያ ስነ ስርዓት ካንሳ ጋላሶ ከሁሉም በተመረጡ አለቆች ሁዱጋዎች በፋንጎ ላይ የድቡሻ ቦታ በመሰብሰብ የተጣሉትን በማስታረቅ የተበደሉትን በመካስ ከጨረሱ በኋላ ዮዮ እያሉ በመተቃቀፍ እየዘለሉና እየጨፈሩ የመጨረሻውን ምግብ ወላሆ በተዘጋጀበት ተመገበው እንደማረጋቸው መጠን ጉቼ አናታቸው ላይ በማሰር ካውን አጅበው ሁለት ጊዜ ሜዳውን ይዞራሉ። ቀጥለው ሶፌ ወይም ሴቶች በፈረስ ላይ በመሆን ቁንጅናቸውን ያሳያሉ። በተመሳሳይ ወንዶች የፈረስ ግልቢያ ውድድር ያካሂዳሉ። ከነዚህ ጨዋታዎች በኋላ በመጨረሻ የጾምፌ ወይም ችቦ አለኳኩስ ስነ ስርዓት በካው መሪነት ተፈጽሞ የጮዬ ማስቀላ ይሸኛል። የጮዬ ማስቀላ አከባበር ስነ ስርዓት ካለው ዘርፈ ብዙ ፋይዳ አንጻር ብዙ ትኩረት አግኝቷል ለማለት አያስደፍርም። ባሉ ከተሰራበትና ትኩረት ከተሰጠው የቱሪዝም ምንጭ መሆን የሚችል ድንቅ በዓል ነው። ከዚህ በዘለለ በዓሉ ዓለም አቀፍ ትኩረት እንዲያገኝ ማድረግ አለፈ ሲል ደግሞ በተባበሩት መንግስታት የትምህርት የሳይንስና
የባህል ድርጅት ዩኔስኮ እንዲመዘገብ ብርቱ ጥረት ያሻል። ውድ የጋሞ ድቡሻ ቤተሰቦች፣ የዛሬውን ዝግጅታችንን በዚህ ቋጨን። ቀጣይ በሌላ መሰናዶ እስከምንገናኝ ድረስ በያላችሁበት ሰላም ይብዛላችሁ። አሻም አሻም!